ፕሮቪነት ባይደን እና የቻይናዎቻቸው ሺ ጂንፒንግ በግብጽ በተካሄደው የዓለም የአየር ንብረት ለውጥ ጉባኤ ላይ ባይገናኙም አሁን ግን የፊታችን ሰኞ በቡድን 20 አባል ሀገራት ጉባኤ ላይ ፊት ለፊት ሊገናኙ መሆኑ ተነግሯል። ይሄ ሁለቱ ሀገራት መሪዎች በኢንዶኔዥያ የባሊው የቡድን 20 አባል ሀገራት ጉባኤ መገናኘታቸው ዜና ቢነገርም ታዲያ የሩሲያው ፕሬዚደንት ቭላድሚር ፑቲንን በዚያ የቡድን 20 አባል ሀገራት ጉባኤ እንደማይገኙ ታውቋል። ሩሲያ የምጻት ቀን አመላካች የተባለለትን የኒውክሌር ቶርፔዶ ለመሞከር መሰናዳቷ ተገልጧል። ሩሲያ በመስራቅ እስያ የትኛውን ጉዳይ ከቻይና ጋር እንደምትቆም አስታውቃለች። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ደዳራ ሰውነታቸውን ከመጠነኛ ቁመታቸው ጋር ያዙትና እርጅና በተጫነው ረጅም ቁመናቸው ሁለቱን ሀያላን ሀገራት የሚመሩት ሁለቱ ሰዎች እባብ ለእባብ ይተያይ ካብ ለካብን ሆነው የፊታችን ሰኞ በኢንዶኔዥያ ባሊ ፊት ለፊት ሊገናኙ የመሆኑ ዜና እየተራገበ ነው። የአሜሪካው ፕሬዚደንት ጆ ባይደን እና የቻይናዎቻቸው ሺ ጂንፒንግ ስለ ሁለቱ ሀያላን ሀገራትና መንግስታት ጥልቅ መልከታቸውን ያደረጉት እኛ ነገር ሰንጣቂዎቹ፣ በሌላ መጠሪያቸው የፖለቲካ ተንታኞቹ ይህንን ወቅት የቻይናው ፕሬዚደንት ሺ ጂንፒንግ የሀገራቸው ጦር ኃይል በተጠንቀቅ ይቆም ዘንድ ጥብቅ ትዕዛዝ የሰጡበት፣ አሜሪካም ለታይዋን በገፍ ወታደራዊ ድጋፏን ለመስጠትና ከቻይና ጋር ለመዋጋት የመጨረሻ ዝግጅቷን ያደረገችበት ጊዜ ሆኖ ሳለ እንዴት ዓለምን ያደናግሩታል ሲሉ ይጠይቃሉ። እኒያ ከሞንጎል ዝርያ የሆኑት የጠብታ መረቅ መሰል አይን ያላቸው ደርባባው ሰው የቻይናው ፕሬዚደንት ሺ ጂንፒንግ እና የቀደምት አሜሪካውያን ዝርያ የሚባሉት አዛውንቱ ሰው የአሜሪካው ፕሬዚደንት ጆ ባይደን የፊታችን ሰኞ ፊት ለፊት የሚገናኙት በሁለቱም ልብ ፍርሃት፣ ጥርጣሬና ወዲያ ደግሞ ጥልቅ ይዘት ካለው የንቀት አባዜ ውስጥ እየዳከሩ መሆኑን ለመናገር አይቸግርም። ይህ ሁለቱን ሀገራት እየመሩ እንደ እስክስታ ወራጅ አንድ ላንድ የሚገናኙት በዚያው በእስያ ቀጠና ኢንዶኔዥያ ምድር ባሊ ውስጥ ነው። ባይደንና ዢ በባሊ ከሚካሄደው የቡድን 20 አባል ሀገራት ጉባኤ ጎን ለጎን ይመክሩበታል የተባለው ርዕሰ ጉዳይም ሁሉም ነገር ድንጋይን ከመቀቀል አይሻልም ወይም ደግሞ አይለይም ነው የሚባለው። እንዴት ቢሉ ደግሞ ሁለቱን ሀገራት እንደ ውብ ኮረዳ ሻሞላ ማዛ ከሞት በቀሪ አባባለችዋ የታይዋን ደሴት ነገር ሲቃኝ አሜሪካ በውስጥ ጉዳይ ጣልቃ ገብታ ዋርዳኛለች የምትለው ቻይና በዚህች ምድር በብዛቱ አቻ እንደሌለው ከሚነገርለት ህዝቧ የመለመለችውንና ከማደሪያው ወጥቶ የሚተም የጉንዳን ሰራዊት መሰሉን ጦሯን ለመጨረሻውና ግዳይ ጥሎ ለሚወድቅበት የታይዋን ደሴት ጦርነት ጥንቅቅ ብሎ እዚህ ቀረህ ከማይባለው ስንቅና ትጥቅ ጋር ተዘጋጅቶ የመጨረሻውን የሀገሪቱን ፕሬዚደንት ወይም የትልቁን ዳኛ የሺ ጂንፒንግን ፊሽካ እየተቁነጠነጠ ይጠብቃል። ቻይና በዓለም ላይ እጅግ ግዙፍና ብዙ የእግረኛ ኃይል ያላት ሀገር ናት። ደም እንደጠማው አቦ ሸማኔ ለዝላይ ያሸመቀ 2 ሚሊዮን እግረኛ ጦር አላት፣ የአየርና የባህሩን ሳይጨምር ማለት ነው። ቻይናን ተከትለው ዓለምን በጦር ኃይላቸው ብዛት ደረጃ የሰጣቸውና ጭነቱን እንደከበደው ምሰሶ የሚነቀንቋት በደረጃ ሲጠቀሱ ህንድ፣ አሜሪካ፣ ሰሜን ኮሪያና ሩሲያ እስከ 5ኛ ደረጃ ይዘዋል። ይህ ሁለቱ ሀገራት መሪዎች በባሊ ተገናኝተው ሲመክሩ ከታይዋን ውጪ በዩክሬንና በሰሜን ኮሪያ ጉዳይ ተደማምጠው ለማይግባቡበት የሚሰነፍጥ የቃላት ልውውጥ እንደሚያደርጉ ከወዲሁ ውስጥ አዋቂዎቹ ነገሩን እያመነዠኩት ነው። ይህ ሁለቱ ሀገራት መሪዎች የፊት ለፊት ውይይት ጉዳይ በዚህ ወቅት መሆኑ ሲነገር የቻይናው ፕሬዚደንት ሺ ጂንፒንግ በሀገሪቱ የኮሚኒስት ፓርቲውን የሶስተኛ ዘመን ምርጫ አሸናፊነታቸውን ባረጋገጡበት፣ ወዲህም የአሜሪካው ፕሬዚደንት ጆ ባይደን ግማሽ የምርጫ ዘመን ምርጫ አካሂደው ምርጫው በሰላም መጠናቀቁ በራሱ ለዴሞክራሲ አሸናፊነት ትልቁ ድል መሆኑን እየለፈፉ ባለበት ወቅት ነው። በዚያ በቀጣው ሳምንት ኢንዶኔዥያ ባሊ ውስጥ በሚመክረው የቡድን 20 አባል ሀገራት ጉባኤ ላይ ታዲያ የቻይናውን ፕሬዚደንት ሺ ጂንፒንግ ለማግኘትና ቁርጥ ያለ ነገር ለማነጋገር የቋመጡት የሀገራት መሪዎች በርካታ ናቸው ነው የሚባለው። ከነዚያ ውስጥ አንደኛው ደግሞ የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ አንዱ ናቸው። በየትኛውም ጉዳይ ቢሆን ከፊታችንና ተክለ ሰውነታችን ውጪ ፖለቲካዊ አቋማችን ልዩነት የለውም የሚሉት የሩሲያና የቻይና መሪዎች አሁን ዢ በባሊው የቡድን 20 አባል ሀገራት ጉባኤ ይሳተፋሉ፣ ፑቲን ግን ከጠላት ወረዳ አልገኝም ሲሉ ትተውታል። ፑቲን ራሳቸው አይሂዱ እንጂ ታዲያ የውጭ ጉዳይ ሚኒስትራቸውን ሰርጌይ ላቭሮቭን ይልኳቸዋል ነው የተባለው። ከአራት ቀናት በኋላ በአውሮፓውያኑ አቆጣጠር ህዳር 15 2022 በሚጀምረው በሀብት የናጠጡት የ20ዎቹ ሀገራት ጉባኤ ላይ ፑቲን አይሳተፉም። የዋይት ሀውሷ ፕሬስ ክፍል ኃላፊዋ ካሪን ዣን ፔሬ በሰጡት ማብራሪያ ይህንን በባይደንና ዢ መካከል የሚደረግ ውይይት ለማስተካከል ረዥም ሳምንት
ሳምንታትን እንደወሰደገልጣዋል ባይደንም ለጋዜጠኞች በሰጡት ማብራሪያ ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ተገናኝቼ እንነጋገራለሁ ከሱ ጋር የምንነጋገርባቸው ርዕሰ ጉዳዮች ደግሞ ዋና ዋናዎቹ የታይዋን ደሴት ጉዳይ የንግድ በቻይናና በሩሲያ መካከል ስላለው ግንኙነት እንዲሁም ስለ ሰሜን ኮሪያ ነው ሲሉ አብራርተዋል ከሳሽ የተከሳሽን ልብ ቢያውቀው ከቤቱ አይወጣም ነበርን የሆኑት ባይደን ይህንን ብለው ይህንን ሁሉ ርዕስ ጽፈው ወደ ባሊ ሲጓዙ ፊት ለፊታቸው የሚያገኟቸው የቻይናው ፕሬዚደንት ሺ ጂንፒንግስ ማን ናቸው ነው ጥያቄው ሰውየው በተደጋጋሚ ጊዜ ማብራሪያቸው እንኳንስ ያችን እንደ ጥገት ላም የንግድ አላባውን የሚያልቧትን የታይዋንን ደሴት ቀርቶ ከሀገራቸው ጋት ምድር ጥርኛ ፈር እንደማያስቆነጥሩ ምለው የተገዘቱ ወዲያም ደግሞ ስለ ሩሲያና ሰሜን ኮሪያ አብዝቶ የሚቆረቁራቸውን እነርሱ ሲነኩ ዘልቆ የሚያስላቸው ሰው ናቸውና ዢ እንዲህ በባይደን ቤት እንደሚታሰበው በተፈለገው አቅጣጫ የሚተጣጠፉ የፕላስቲክ ቱቦ ይሆናሉ ተብሎ አይታሰብም ብቻ ሁለቱ መሪዎች በባሌ አዳራሽ ተገናኝተው ይህንን ተባባሉ ለሚል የዜና ፍጆታ ካልሆነ በስተቀር እንግዲያማ ዢ ስለ ሰሜን ኮሪያ የሚሆን ስለ ሩሲያ ጉዳይ ምን ያገባኛል ሲሉ ባይደንን ፊት ነስተዋቸውና ጥለዋቸው አዳራሹን አስታቅፈዋቸው ስላለመውጣታቸው ምን ዋስትና አለ ሲሉ የሚጠይቁም አልታጡም ባይደን ከዢ ጋር ለማድረግ ካቀዱት ውይይት በፊትም ከጃፓንና ከደቡብ ኮሪያ መሪዎች ጋር በዚያችው የሰሜን ኮሪያ የኒውክለር ዛቻ ዙሪያ ይመክራሉ ነው የተባለው ይህ የቻይናው ፕሬዚደንት ሺ ጂንፒንግ ያኔ ባለፈው ነሐሴ ወር መጠናቀቂያ ላይ የታይዋንን ደሴት ከጎበኙት የአሜሪካዊ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ጉብኝት በኋላ ለአሜሪካ ይሏት ሀገር ሰይፋቸውን ብቻም ሳይሆን የሳሉላት የመቃብሯንም ስፍራ በጥልቁ ቆፍረውላታል ነው የሚባለው የአሜሪካ ሹማምንት ዶሮ ጭራጭራ ይሉትን ሆነው በመላው ዓለም ነገር ያለህ ሲሉ ዛሬ ላይ ግን በታይዋን ደሴት ከመጨረሻው የመቃብሩ ጉድጓድ አፋፍ ላይ መድረሳቸው ይነገርባቸው ይዟል በአሜሪካ ጠግባይና ላርፍባይ ባህሪና ግብር ውስጥ አንጀታቸው የተከነው የቻይናው ፕሬዚደንት ሺ ጂንፒንግ የሀገራቸውን ጦር ኃይል ለመጨረሻው ጦርነት ተዘጋጅ ሲሉ ትዕዛዝ መስጠታቸው ይታወቃል ፕሬዚደንቱ አሉ በዚያ የዚያን ግዙፍ ጦርነት የጦር ኃይላቸው ትዕዛዝ የቻይና ኮሚኒስት ፓርቲ እቅድ ይነድፋል የጦር ኃይሉ ደግሞ የፓርቲውን አቅጣጫ ያስፈጽማል ይሄው ነው የቻይና ጦር ኃይል ግዳጅ ተሰጥቶታል የታይዋን ደሴት ሉዓላዊ ግዛቱ በውጭ ብሪተኛና ጣልቃ ገብ ኃይሎች ከላንቃው ልትቀማ ነው ስለዚህ መልሱን መስጠት አለበት ነው ያሉት ሁለቱ ሀገራት በታይዋን የተነሳ ወደ ጦርነት የሚገቡ ከሆነ ደግሞ ጦርነቱ ባመዛኙ የአየር ጥቃት የበላይነትና የኒውክለር እሳት የሚንቀለቀልበት የህያን ፍጥረታት አይደገሜ ዘግናኝ እልቂት የሚታይበት ይሆናል ሲሉ ተንታኞቹ ያሟርታሉ ቻይና ለዚያ በታይዋን ጉዳይ ከአሜሪካ ጋር ለምታደርገው ግዙፍና ረዥም ጦርነት ከሁሉም ምጥ ይገላግሉኛል ስትል ያሰናዳቻቸው የጦር አውሮፕላኖቿ ጄ 20 የሚባሉትና ዋይጄ 21 ናቸው እኒያ ሁለቱ መዘዘኛ የጦር አውሮፕላኖች የዋጡትን የኒውክለር አረር አንጠፍጥፈው የሚተፉናቸው ባጭር አገላለጥ አሜሪካ በበኩሏ ዛሬ በከፍተኛ የጦር አዛዥ ጀነራል ማርክ ሚሌይ በኩል ባወጣችው መግለጫ ቻይና ሩሲያ በዩክሬን ጦርነት ከደረሰባት የአፍረትና የውርደት ማቅ መከናነብ ብትማር ይበጃታል ስትል ቻይናን አስጠንቅቃታለች የአሜሪካ ሹማምንት ፕሬዚደንቱን ጨምሮ ብዙ ጊዜ ሲናገሩ የሀገራቸው ጦር ኃይል ከታይዋን ጎን ተሰልፎ በቀጥታ ቻይናን ይወጋል ማለታቸው አይዘነጋም ይህ በእንዲህ እንዳለ ቻይናና አሜሪካ ለይስሙላ ሊመክሩ ነው እየተባለ በሚነገርበት በዚህ ወቅት ሩሲያ ጻት ቀና መላካች ሆነውን የኒውክሌር ቶርፔዶ ለመሞከር መሰናዳቷ ተገልጧል ይህንን የመርዶ ዜና ለድፍን ዓለም ያረዷት ደግሞ የአሜሪካ ባለስልጣናት ሲሆኑ ሩሲያ ያንን አዲሱንና እጅግ አስፈሪውን የኒውክሌር ቶርፔዶ ምናልባትም በመጪዎቹ ሳምንታት ትተኩሰዋለች ነው ያሉት ያኔ ታዲያ የኮርማዎቹ በረት አለያም የደቦሎች መደባደቢያ የሆነችዋ ዓለም ምን ይገጥማት ምን የሰው ልጅ የሚያስበው ቀርቶ የሚያውቀው ነገር የለም ብቻ አንዱ ኒውክሌር ይላል ሌላው ሚሳይል ሌላው ቦምብ የመከረኛው ዓለም ነዋሪ ግን ከፊሉ በከፋ ረሃብ ሰቆቃ ውስጥ የሞት ሰፍነ ጊዞ አይውጠው አይተፋው ሆኖበታል ትንታኔ ዘገባውን ስናዘጋጅ በዋቢነት ዋሽንግተን ኤግዛማይነርን ኤንቲዲ ድረገጽን ኤዥያ ዋንን ዮናፕ ኒውስን ፖለቲኮን ፒቢኤስ ኒውስን ፎርቹንን ቲአርቲ ወርልድን አሶሽትድ ፕሬስና ዘሂልን ተጠቅመናል